በጣም አጭር ገለጻ ስለ እስቀል መጽሐፍ ያው እስቀል ነብዩ እስቀል እንደጻፈው ነው የሚታሰበው ብዙ ቦታ ላይ ስለሚናገር ብዙ አያጨቃጭቅም እሱ መቼ ተጻፈ ለሚለው ምናልባትም ከ593 እስከ 571 ባለው አመተ ዓለም ነው ተብሎ ይታሰባል ከባቢሎን ባቢሎን እስራኤልን ወይም በተለይ ይሁዳን ኢየሩሳሌምን 3 ጊዜ ወራለች መጀመሪያ 605 ላይ ወረዋል ብዙ ነገር ወስደዋል እነ ዳንኤልን ጨምሮ ከዛ ሁለተኛ በ597 እንደገና መተው ናቡከደነጾር ስር ለሁለተኛ ጊዜ መተው እንደገና ደግሞ ወስደዋል ሰዎችን ሳይቀር እስቀል አንዱ ነው ተብሎ ይታሰባል ከዛ ደግሞ ሶስተኛ ለመጨረሻ ጊዜ በ586 መተው አውድመው ነው የሚሄዱት በተለይ ይሄ ሶስተኛው የሚሆነውን ያስጠነቅቃል ማ ኤርሚያስ ኤርሚያስ በተደጋጋሚ ይሄን ሲያስጠነቅቅ እናያለን እስቀልም ሲያስጠነቅቅ እናያለን በኋላ እንመጣለን እንደውም ፈረሰች እኮ ኢየሩሳሌም የሚል ዜና ሲሰማም እናያለን ሰው የተጻፈው በዛ ጊዜ ነው ከተማረከ ከአምስት አመት ገደማ በኋላ ነው ይሄንን መጽሐፍ የጀመረው ወይም ይሄን መልእክት የተቀበለው እስከ 122 አመት ገደማ በተለያየ ጊዜ እግዚአብሔርን ቃል ሰምቷል መጽሐፉን ብዙ ጊዜ መጽሐፍ ቅዱስ አስተማሪዎች ለሶስት ይከፍሉታል የመጀመሪያዎቹ 24 ምዕራፎች ስለ ኢየሩሳሌም ውድቀት ትንቢት ነው ለሶስተኛ ጊዜ ወደቀችው በ586 ነው ብያቸዋል እሱን እንደምትወድቅ ፈጽማ ምትፈራረሰው ያኔ ነው ቤተ መቅደሱ የሚፈርሰው ያኔ ነው ስለዛ ትንቢት ይናገራል ወደ 24 ምዕራፎች ከዛል 25 ላይ ስትመጡ ስለሌላ ሀገራት ስለ አሕዛብ ኔሽንስ ሲናገር ተሰሙታላችሁ በተለይ ስለ ግብጽና ስለ ፈርዖን እስከ ምዕራፍ 32 ድረስ ዛሬ ያየነው 33 የንስሐ ጥሪ ሰጥቶ ከ34 እስከ 48 ባለው ደግሞ የሚለው ምንድነው ተስፋ አለ ተሐድሶ አለ ሲል እናያለን የስቀል መጽሐፍ ምናልባት የተወሰኑ ምዕራፎች በጣም ፌመስ ናቸው ምዕራፍ 1 ስለነዛ አራቱ ፍጥረታት አይደል በጣም ስለ እግዚአብሔር ክብር በጣም ብዙ የተለያዩ ፊገሮችን እየጠቀሰ ይናገራል ከዛ በኋላ ደግሞ 34 በጣም የሚታወቅ ነው ስለ እረኞች ኡነተኛ ረኛ እግዚአብሔር ነው ይላል ቀድም ልብ ብላችሁ ከሆነ ደሞ አና የበጸሎት ውስጥ ሲጠክሰው የነበረው 37 እነዛ አጥንቶች ተበታት ነው የነበሩ እንደተሰበሰቡ ቁርበት እንደለበሱ ከዛ በኋላ ስትንፋስ እንደገባባቸው በኋላ ደሞ በጣም ብዙ ጊዜ የሚነሳ ምራፍ 47 አለ አይደል የሚወጣው ውሃ ከቤተ መቅደሱ ስለዚህ ብዙ የሚታወቅ መጽሐፍ ነው የእስቀል መጽሐፍ እሱን ካልኩ ምን ምንድን ዋና ሐሳብ እዛ ላይ ያለው ልበልና ወደ ስብከቴ ልግባ ከዛ በኋላ ነው ስብከቴን የምትይዙልኝ ሰዓት ማለት ነው እሺ አንደኛ ስለ እግዚአብሔር ክብር በጣም ይናገራል ከምዕራፍ 1 ጀምሮ ስናይ ስለ እግዚአብሔር ክብር በጣም እስቀል ይናገራል ሁለተኛ ስለ እግዚአብሔር ፍርድና ምህረት ይናገራል የመጀመሪያዎቹ 24 ምዕራፍ እንዳልኳችሁ ብዙ ስለሚመጣው ፍርድ ነው ግን ደግሞ በኋላ ደግሞ ስለ እግዚአብሔር ምህረት ይናገራል በኋላ እናያለን እግዚአብሔር በኃጢአተኛው ሞት ደስ አይለውም ያለ ይናገራል ወደ 65 ጊዜ ደግሞ የሚደጋገም አንድ ፍሬዝ አለ እንዲህ ይላል እኔ እግዚአብሔር እንደሆንኩ ያውቃሉ ቢያንስ 65 ጊዜ ተጽፏል በስቀል መጽሐፍ ውስጥ ስለዚህ እግዚአብሔርን ስለማወቅም በጣም የሚናገር ክፍል ነው ብሉይ ኪዳን ላይ ብዙ ጊዜ ረጅሙ መጽሐፍ ምንድነው ብላችሁ የምታስቡት ስታስቡ ብሉይ ኪዳን ላይ አሁን ይሄ እንትም ቢሆን አንድ ቀን ሁለት ቀን እንዳደረገው ይሄ ጥያቄና መልስ ቢሆን ያው አትከራከሩ ሳትከራከሩ ባለፈው ተከራክራችኋል ረጅሙ መጽሐፍ ብላችሁ የምታስቡት ምንድነው መዝሙረ ዳዊት እሺ ሌላ 3 ተቀሱልኝ እሺ እስቀል ኤርሚያስና
زفطرت ኢሳይያስ 66 ምዕራፍ ይኖረው እንጂ በጣም እንደሌሎቹ ረጅም አይደለም አይሚ አጣቁርፊ ልጅ አይዛያስ ለሆነ ማለት ነው እኔም ብዙ ጊዜ መስለኝ ነበር የኢሳይያስ 66 ምዕራፍ ነው አይደል ያለው ግን ቃላቶችን سنቆጥር እንደ እስቄልና እንደ ኤርሚያስ አይደለም ኤርሚያስ 48 ምዕራፍ ነው ያለው ግን ቃላቶችን سنቆጥር ብዙ ነው ስለዚህ መዝሙረ ዳዊት ዘፍጥረት ኤርሚያስ እስቄል እነዚህ አራቱ ሰፊዎቹ መጻሕፍት ናቸው ብሉይ ኪዳን ላይ ይሄ እንኳን ለጀነራል ኖሌጅ እንዲጠቅማችሁ ብዬ ነው እሺ ወደ ስብከቱ ንግባ ርዕስ ልስጣችሁ ለቃሉ ምን አይነት ምላሽ እየሰጠን ነው ለቃሉ ምን አይነት ምላሽ እየሰጠን ነው ይሄ ራሴን የጠየቅኩት ጥያቄ ነው ራሳችሁን እንድትጠይቁ እፈልጋለሁ በጣም ምክንያቱም ቀድም አልኳችሁ በዚህ በያንጋደልት አንዱ ማድረግን ዋንኛ ምን ፈልገው ነገር የእግዚአብሔርን ቃል እንድንማር ነው በስብከት ሊሆን ይችላል በትምህርት ሊሆን ይችላል በዲስከሽን ሊሆን ይችላል ኢቨን በዝማሪዎቻችን ያን ነው ጎላችን የእግዚአብሔርን ቃል እንድንማር ባለፉት 3 አመት ከ9 ወር የእግዚአብሔርን ቃል በዚህ ስፍራ አልተማርንም ማለት አንችልም አይደል ተማረናል እግዚአብሔር አልተናገረንም ማለት አንችልም በያንጋደልት እውር ጧት የምትመጡ ሰዎች ካላችሁ እግዚአብሔር በተደጋጋሚ ተናግሮናል አይደል ዛሬ ጧት አይደል የዛሬው ጧት ራሱ በጣም የሚገርም ትምርት ነው የነበረው መጣችሁ ከሆነ መጣችሁ ካልነበረ ደግሞ አናዬ በጸሎቱ ሰመራይዝ አርጎታል ስለዚህ ጸሎቱን መልሳችሁ ብትሰሙት ስብከቱን ሰማችሁ ማለት ነው ስለማንነት አይደል በጣም የሚገርም እግዚአብሔር ቃል ነው سنሰማይ ነበረው እን የመጀመሪያ አልነበረም አይደል እግዚአብሔርን ቃል በኃይል سنማር የመጀመሪያ አይደለም በተደጋጋሚ የመጣን ሰዎች እውር ጧት ቅዳሜ ማታ ማክሰኞ ማታ በዲሳይፕልሺፕ ክላስ ደግሞ ከዛ ባለፈ ሞር ኢምፖርታንትሊ በቤታችሁ እግዚአብሔርን ቃል ታነባላችሁ አይደል በዚህ ሳምንት እግዚአብሔርን ቃል ያነበበ ሰው እጅ አውጡ አንድ ደቂቃ ቢሆን አንድ ምዕራፍ እሺ ስለዚህ እግዚአብሔር ተናግሯችኋል አልተናገረንም ማለት አንችልም ግን ምንድነው እየሰጠን ያለ ነው ምላሽ እሱን በደንብ እና ያለን ከጥቂት ደቂቃዎች በኋላ ግን መጀመሪያ ከቁጥር 1 እስከ 20 ያለውን ሐሳብን ለሶስት ከፍለን አንደኛ ከቁጥር 1 እስከ 20 እና ያለን ከዛ በኋላ ደግሞ ከ21 እስከ 29 ከዛ ደግሞ ከቁጥር 30 እስከ 33 በተለይ በጣም ማተኩረው ከቁጥር 30 እስከ 33 ያለው ቅድም ያነበብኩት ክፍል ነው ለእግዚአብሔር ቃል ምን ምላሽን እየሰጠን እንዳለ ግን ከቁጥር 1 እስከ 20 ያለው ላይ ሁሉንም አላነበውም ሶስት አካላትን 3 parties እና ያለን ስኬል በዚህ ክፍል በነዚህ 20 ቁጥር ውስጥ ሶስት አካላት ላይ በጣም አትኩሮት ይሰጣል የመጀመሪያው ጌታ እግዚአብሔር ላይ ነው ጌታ እግዚአብሔር ላይ አትኩሮት ሰጥቶ ይናገራል ይጽፋል ስለ ጌታ እግዚአብሔር ቢያንስ አራት ነገሮችን ይነግረናል እነሱን እኒ አንደኛ ጌታ እግዚአብሔር የማስጠንቀቂያ ቃል ይልካል ይለናል ቁጥር 8 ላይ ስንሄድ ምን ይላል ክፉንም አንተ ክፉ ሰው በርግጥ ትሞታለህ ባልኩት ጊዜ እርሱ ከመንገዱ እንዲመለስ ባታደርገው ያ ክፉ ሰው በኃጢአቱ ይሞታል አንተ ግን ስለ ደሙ ተጠያቂ ትሆናለህ ነው የሚለው አይደለ ምን ባረክ ለኃጢአተኛው ከኃጢአቱ ተመለስ ብለው ባይሰማ ይሞታል ለምን ኃጢአተኛ ስለሆነ በኃጢአቱ ይሞታል አንተ ባትናገረው ደግሞ ምንድነው ተጠያቂ ትሆናለህ አንዱ የሚነግረን በኋላ በደንብ ኢንዲቴል መጣበታሉ ስለ ጉበኛም ስለሚናገር እግዚአብሔር አምላክ ማስጠንቀቂያ የሚልክ አምላክ ነው ይላል ዝም አይልም ያስጠነቅቃል አንዱ ባሪ ይሄው ኃጢአተኛውን ተመለስ ብሎ ያስጠነቅቃል ጻድቅ ሰው በፊቱ መሰናክል ካለ ያስጠነቅቃል በዚህ መሰናክል እንዳትወድቅ ብሎ የጌታ እግዚአብሔር ባሪ አንዱ ይሄ ነው ሁለተኛ ደግሞ ምን ይላል በኃጢአተኛ ሞት አይደሰትም ያሳባል ለዛም ነው የሚያስጠነቅቀው በኃጢአተኛ ሞት እግዚአብሔር አምላክ የሚደሰት ቢሆን ለምን ያስጠነቅቃል በጣም ቀላል ኤግዛምፕል እኮ የሆነ የሚያንሸራተት ነገር ካለ ሰው ቢንሸራተት ምን ግድ አለ ምን ልቆና እዚህ ጋር ያንሸራተታል ብለ ምልክት አናረግም አይደል ብዙ ቦታዎች አይታችሁ ከሆነ ከወለወሉ በኋላ ማርክ ያደርጋሉ አይደል ለምን ሰው ቢወድቅ የሆነ ነገር ቢሆን ይጠየቃሉ ዋጋ ይከፍላል ስለዚህ ሰው እንዲወድቅ አይፈልጉም እግዚአብሔር አምላክ ኃጢአተኛ እንዲሞት እንዲጠፋ አይፈልግም ስለዚህ ማስጠንቀቂያ ይልካል በኃጢአተኛው ሞት አይደሰተም ይሄንን የምታዩት ቁጥር 10 ላይ ነው የሰው ልጅ ሆይ ለእስራኤል ቤት እንዲበል እንዴት ላላችሁ በደላችንና ኃጢአታችን ከብዷል ከዚህም የተነሳ ልንጠፋ ነው ታዲያ እንዴት መኖር እንችላለን እነሱ እንደዛ ነው የሚሉት እግዚአብሔር ደግሞ እንዲላል እንዲበላቸው በሕያውነቴ እምላለሁ ይላል ጌታ እግዚአብሔር ከመንገዳቸው
ተመልሰው በህይወት እንዲኖሩ እንጂ በክፉዎች ሞት ደስ አልሰኝም። ተመለሱ፣ ከክፉ መንገዳችሁ ተመለሱ። የእስራኤል ቤት ሆይ ለምን ትሞታላችሁ? ደስ አይለኝም። ክፉ ሰዎች ራሳቸው በክፋታቸው ሲጠፉ በአጥያታቸው ምክንያት ሲሞቱ ደስ አይለኝም። ቁጭ ብዬ ዙፋኔ ላይ ሰለብሬት አላደርግም። የፍቅር አምላክ ነኝ። ሰው እንዲጠፋ አልፈልግም። አጥያተኛ ክፉ ሰው እንዲጠፋ አልፈልግም። ለዛ ነው ተመለሱ ምለው። እግዚአብሔር አምላክ አንዱ ባህሪ ይሄ ነው። የፍቅር አምላክ ነው። ድል ይሰጣል። ተመለሱ ይላል። እሱ ብቻ አይደለም፣ ደግሞ ይፈርዳል። ብዙ ጊዜ የምንረሳት ማን ወዳት ግን በጣም ማስተዋስ ያለብን ቁጥር 20 ላይ እንዲህ ይላል፣ ይሁን እንጂ እስራኤል ቤት ሆይ የጌታ መንገድ ቀና አይደለችም ትላላችሁ፣ ነገር ግን በእያንዳንዳችሁ ላይ እንደ መንገዳችሁ ፈርድባችኋል። እግዚአብሔር አምላክ ማስጠንቀቂያ ይልካል። በኃጢአተኛው ሞት አይደሰትም፣ ግን ማስጠንቀቂያ ልኮ ተመለሱ ብሎ ሰው ካልተመለሰ ደግሞ ይፈርዳል። እግዚአብሔር አምላክ እንደሚፈርድ መታቆት አንዱ በክርስቶስ ኢየሱስ መስቀል ነው። በኃጢአት ላይ ሲፈርድ ሲቀጣ እናያለን። በክርስቶስ ኢየሱስ አምነን ልጆች የሆንን ደግሞ አባታችን ስለሆነ ዲሲፕሊን ያደርገናል። ኮንሲኩዌንሶች አሉ። በክርስቶስ ኢየሱስ ያመንን ክርስቶስ ላይ እምነታችንን የጣልን ልጆቹ ስለሆንን አይ ምንም አልሆንም ክርስቶስ ቅጣቴን ወስዷል ብለን አይደለም እንኖር። አዎ ኮንደምኔሽን የለም በክርስቶስ ላይ፣ ግን ደግሞ ኮንሲኩዌንስ አለ አይደል? የዕብራውያን መጽሐፍ ቀላል ምሳሌ ነው። የሚወዳባት ልጁን ይቀጣል ይላል። ግን ለተመለሰ ሰው ደግሞ የሚራራ የሚመር አምላክ ነው። ቁጥር 14 እንመልከት። እንዲሁም ክፉ ሰው በርግጥ ሞት አለ ብለው ሲያስተነቅቀው እርሱም ከኃጢአቱ ተመልሶ ቀና የሆነውንና ትክክለኛውን ነገር ቢያደርግ ለሰጠው ብድር የተቀበለውን መያዣ ቢመልስ የሰረቀውን መልሶ ቢሰጥ ሕይወት የሚሰጡትን ትእዛዛትን ቢከተል ክፉ ነገርንም ባያደርግ በርግጥ እርሱ በሕይወት ይኖራል አይሞትም። ከሰራው ኃጢአት አንዱም አይታሰብበትም። ቀናውና ትክክለኛውን አድርጓልና በርግጥ በሕይወት ይኖራል። ያስጠነቅቃል ጌታ እግዚአብሔር አምላክ። ምክንያቱም በማንኛውም በክፉ በኃጢአተኛ ሞት አይደሰትምና ለማይመለሱ ይፈርዳል፣ ለሚመለሱ ደግሞ ይራራል ይምራል። ደዛ ነው የሚለው አይታሰብበትም ይላል። ሪሊ መመለስ ማለት ምን መሰላችሁ? ተግባርን መቀየር ነው። እውነተኛ ሰው ተመልሷል ስንል ምንድነው? በአንደበቱ ስለሚናገር ብቻ አይደለም፣ በተግባሩ እዚህ ጋር ይናገራል። የተግባር ለውጥ የህይወት ለውጥ ሲኖር እግዚአብሔር ይራራል ይምራል። በጣም ይህንን ሰመራይዝ የሚያደርገው እዚሁ የስቅል መጽሐፍ ላይ ቁጥር 18 ላይ ብንሄድ ቁጥር 18 ማነው ምዕራፍ 18 እሺ፣ ሐሳቤ ሌላ ቦታ ሄዶ ስለነበረ ነው ሰዓቴን እያሰብኩ ነው። ፕሮግራም መሪው አስረዝሞብኝ ሰዓት አጠረ። እሺ እስቀል 18 ቁጥር 30 እስከ 32 እንደዚህ ይላል፣ የእስራኤል ቤት ሆይ ስለዚህ እንደየስራቸው በእያንዳንዳቸው ላይ እፈርዳለሁ ይላል ጌታ እግዚአብሔር። እንግዲህ ንስሐ ግቡ፣ በኃጢአት እንዳጠፉ ከኃጢአታችሁ ሁሉ ተመለሱ፣ በእኔ ላይ የፈጸማችሁትን በደል ሁሉ ወደ ኋላ ጣሉት፣ አዲስ ልብና አዲስ መንፈስ ይኑራችሁ። የእስራኤል ቤት ሆይ ለምን ትሞታላችሁ? ማንም እንዲሞት አልሻምና ይላል ጌታ እግዚአብሔር። ወደ እኔ ተመለሱና በሕይወት ኑሩ። በጣም እግዚአብሔርን ባህሪ በደንብ የሚያሳይ ነው። እፈርዳለሁ ይፈርዳል እግዚአብሔር፣ ግን ደግሞ ማስጠንቀቂያ ይልካል። ተመለሱ ይላል። ለተመለሱ ምህረት ያደርጋል። ደግሞ ማንም እንዲሞት አልሻም። እግዚአብሔር በዙፋኑ ላይ ቁጭ ብሎ የሆነ በቃ ለማጥፋት ጓክቶ ያለ አምላክ አይደለም። እግዚአብሔር አምላክ ጻድቅ ነው ስንል ለማጥፋት ጓክቶ ያለ አምላክ አይደለም፣ ግን ደግሞ ጻድቅ ነው፣ በጽድቅ ይፈርዳል። ይሄ እግዚአብሔር አምላክ ባህሪ ነው። በነገራችን ላይ አንዳንድ ጊዜ ሰዎች የማይመቸንን ባህሪ ከእግዚአብሔር እንቀንሳለን፣ የሚመቸንን እንለጥፋለን። የጣዖት አምልኮ ማለት እሱ ነው።
ሌላ ሌላ ነገር ላይ እንደዛ ማድረግ እንችላለን። የሆኑ ባህሪ መለጠፍ መጨመር እግዚአብሔር አምላክ ላይ አንችልም። እግዚአብሔር ቃሉ እንደሚለው እሱ እንደሆነ ሰዎች ብዙ ጊዜ ከዚህ በፊትም ሌላ ቦታ ተናግረዋል። እኔ ለኔ እግዚአብሔር ይላሉ። እግዚአብሔር ማን ነው ሲባል for me God is ይላሉ። እዛ ጋር እየተሳሳተው ሰው for me ለኔ ስንል ነው ያ እኛ ምንሰራው የምናበጀው እግዚአብሔር ነው። እሱ ሌላ ስም እንስጠው። እግዚአብሔር እንደ ቃሉ ነው። ለኔ እኔ እንደማስበው I like to think about God ብለን የሆነ የሆነ ነገር እንላለን አይደል? እንግዲህ በአማርኛውም እንደሚባል ስለማላቀ እንግዲህ ባይብል ስታዲ ሄዳችሁ ቆን እንደዛ ይላል። Really? እኛ እንዳሰብነው ነው አይደለም። እንደ ቃሉ እግዚአብሔር አምላክ ማስጠንቀቂያ የሚልክ የማይመለሰውን የሚቀጣ የሚፈርድ በኃጢአተኛው ሞት የማይደሰት ደግሞ የሚምር አምላክ ነው። እሺ ይሄን ካልኩኝ ስለ እግዚአብሔር አምላክ ከቁጥር 1 እስከ 20 ላይ ሁለተኛ አካል ደግሞ ማን ነው? ጉበኛ ዎችማን። በነገራችን ላይ በአዲሱ ትርጉም ስልካችሁ ላይ ይሄን ክፍል ብታነቡ ጉበኛ ሚለው ጉበኛ ይያለ ነው የሚይዘው የሚያነበውና ኦኬ አንዴ ተሳስተው ነው ብዬ ሰሞት ብዙ ቨርሶች ላይ አለ ጉቦኛ ይላልና ስኬልን ጉበኛ አርጋለሁ ቢለው ስኬልን ጉቦኛ አርጋለሁ ይላልና እንግዲህ ኤዲት እንዲደረግ ንገሩልኝ አደራ። ጉበኛ ማለት ማማ ላይ ቆሞ የሚጠብቅ ነው። ዎችማን ማለት ነው። በእስራኤል ታሪክ ብቻ ሳይሆን በዛ ዘመን በነበረው ታሪክ ስታጠኑ እንደዛ ነው። በግንብ ነው ከተማም ይታጠረው። ከዛ ግንብ ላይ ቆሞ ያያል ማን እየመጣ ነው። ጠላት እየመጣ ከሆነ ትራምፔትን መለከትን ይነፋል። ቀላል ምሳሌዎች ለምሳሌ ሁለተኛ ሳሙኤል ምዕራፍ 18 ላይ አቤሴሎም የሞተ ጊዜ አይደል ኢየሱስ ሲመጣ የሆነ ሰው ማማ ላይ ቆሞ ተመለከታል። ለዳዊት ይነግሯል ይሄ ሰው አሯሯጡ እንዲመስላል ዶም ዳዊት ኦሱማ መልካም ዜና ነው የሚያመጣልኝ ሲል እናያለን። ወይም ደግሞ እዩ አይደል እዩም ሲመጣ እንደዛ ግንብ ላይ ሆኖ ነው ያዩት። ዎችማን ጉበኛ አላልኩም ጉበኛ ያንን ነው የሚያደርገው። ችግር ሲመጣ ጠላት ሲመጣ አስቀድሞ ያይና ግንብ ላይ ስላለ ውስጥ ላሉት ሰዎች ማስጠንቀቂያ ይናገራል። መለከት ይነፋል። መለከት ሲነፋ ምንድነው ጠላት እየመጣ ነው ዴንጀር። ስለዚህ ልክ እዚህ ሀገር ምንድነው በስልክ የሚልኩት ምንድነው አምበር አለርት ነው የሚባለው እንደዛ በሉት በቃ። ስኬልን መንፈሳዊ ጉበኛ አርግያለሁ ይለዋል እግዚአብሔር አምላክ። ቅድም ያነበብነውን ክፍል አንዴ ልድገመው ከቁጥር 7 እስከ 9 የሰው ልጅ ሆይ አንተን ለእስራኤል ቤት ጉበኛ አድርጌሃለሁ ስለዚህ የምናገረውን ቃል ስማ ማስጠንቀቂያዬንም ስጣቸው። ይሄ ነው መንፈሳዊ ዎችማን ጉበኛ ስራው። የእግዚአብሔርን ቃል ይሰማል ከዛ ይናገራል ያስጠነቅቃል። ክፉን አንተ ክፉ ሰው በርግጥ ትሞታለህ ባልኩት ጊዜ እርሱን ከመንገዱ እንዲመለስ ባታደርገው ያ ክፉ ሰው በኃጢአቱ ይሞታል አንተ ግን ስለ ደሙ ተጠያቂ ትሆናለህ። ነገር ግን ክፉን ሰው ከመንገዱ እንዲመለስ ነግረው እሺ ባይል እርሱ ስለ ኃጢአቱ ይሞታል አንተ ግን ራስህን አድናል። መንፈሳዊ ጉበኛ ስራው ይሄ ነው። ከእግዚአብሔር ይሰማል ተናገር የተባለውን ይናገራል። አይ ይሄን ብናገር የዩቲዩብ ቪውየርስ ቁጥር ይቀንሳል ጉባኤው ያንሳል አስራት ይቀንሳል ዝናዬ ይቀንሳል ስለዚህ ሞዲፋይ አረጋለሁ የሚል አይደለም። ሰው ሰምቶ የመመለስ ያለ መመለስ ጉዳይ የጉበኛው ስራ አይደለም። ጉበኛው ስራው ምንድነው? ማስጠንቀቂያ መናገር። ከዛ በኋላ ያ የሰማ ሰው ሰምቶ ይመለስ አይመለስ ተጠያቂ አይደለም ጉበኛው። ልክ ማማ ላይ ቆሞ ጠላት ሲመጣ ትራምፔት መለከትን ሲነፋ ውስጥ ያሉ ሰዎች ናቸው ከሰሙ በኋላ ኃላፊነት የሚወስዱት። ያንን መለከት ባይነፋ ግን ተጠያቂ ነው። ልክ እንደዛ ነው መንፈሳዊ ጉበኛ። እስኪል እንደዛ ነው የተደረገው። ማስጠንቀቂያ የሰማውን የመናገር ግዴታ አለበት። ባያስጠነቅቅ ተጠያቂ ነው። ሳያስጠነቅቅ አንድ ሰው በኃጢአቱ ቢሞት ያ ሰው በኃጢአቱ ነው የሞተው የራሱ ሪስፖንሲቢሊቲ ይወስዳል። ይሄ ጉበኛ እስኪልም ደግሞ ተጠያቂ ይሆናል። ነገር ግን እስኪል አስጠንቅቆ ያ ሰው ሳይሰማ ሳይታዘዝ ፍርድ ቢመጣበት እስኬል ተጠያቂ አይደለም። መልእክቱ የመጣለት ሰው ግን ተጠያቂ ነው። አይ ቲንክ የሰባኪ ስራ አንዱ ይሄ ነው።
ሰባኪ መድረክ ላይ ቆሞ ሰውን ኢንተርቴን የሚያደርግ አይደለም። ሰው እንዲሰማ የሚፈልገውን ስብከት የሚሰብክ አይደለም። ቃሉ የሚለውን የሚል ነው። እዚህ ጋር የሚለውን ያነባል፣ ይተረጉማል፣ ይናገራል። መምከር ከሆነ ይመክራል። በነገራችን ላይ ስለ እግዚአብሔር ቃል በጣም የምንወደው እዚህ I think everybody መድረክ ላይ ወጣ one way or another ያነሳው ቃል በያን ጋደልት ሁለተኛ ጢሞቴዎስ ራፍ 3 አይደል? ስለ እግዚአብሔር ቃል ሲናገር ይጠቅማል አይደል? ፓስተር ይሉ ራሱ ርጧት ሲያስተምራል። ምን ለማድረግ? ለመምከር። መምከር ብቻ ነው? ለማስተማር ብቻ ነው? ለመገሰጽ ይላል። For teaching, for rebuking, for correcting, for training. የእግዚአብሔር ቃል ባህሪው ይሄ ነው። ያስተምረናል፣ ይገስጸናል፣ ያስተካክለናል። እንደውም አያቴ ሲናገሩ ማርቲን ሉተር የእግዚአብሔር ቃል በሁለት ሳይድ እንደተሳለ ሰይፍ ነው ይላል አይደል? እና ምን ይላል እሱ ሲፈታው በአንድ ሳይድ ምን ያደርገናል? ይቆርጠናል። It's painful. በሌላ ሳይድ ደግሞ ኮንፈርት ያደርገናል። እንደዛ አይደል? እግዚአብሔርን ቃል ስናነብ አንዳንዴ ስናነብ ኮንፈርትድ እንሆናል፣ እንጽናናለን። አንዳንዴ ስናነብ ደግሞ ኮንፍሮንት ያደርገናል። ቺከኔናት ኮንፈርትና ኮንፍሮንት እንግዲህ አንድ ቀን ደግሞ እኔንም አያቴ ብለው ሰሜን ከ500 ዓመት በኋላ ይጠራሉ ጌታ ካለ መጣ። እሺ ግን ወደ ስብከቱ ስመለስ እንደዛ ነው። እግዚአብሔር ቃል ባህሪ የሰባኪም ባህሪ ነው። ቃሉ የሚለውን ይላል። አሁን እዚህ ጋር እግዚአብሔር የሰጠኝን ብዬ ምላሽ መስጠት ኃላፊነት የናንተ ነው፣ የኛ ነው። እሺ ሶስተኛ አካል ከቁጥር 1 እስከ 20 ላይ ህዝቡ ነው። ቶሎሱን ልናገር ከጊዜው አንጻር ህዝቡ ለሁለት ልንከፍለው እንችላለን፣ ኃጢአተኛና ጻድቅ ብለን። ኃጢአተኛ የሆነው ሰው ማስጠንቀቂያውን ሰምቶ የመመለስ ኃላፊነት አለበት። ማስጠንቀቂያውን ሰምቶ የመመለስ ኃላፊነት አለበት። ጻድቅ ሰው ደግሞ በቅድስና ህይወቱ የመቀጠል ግዴታ አለበት። ተግባብተናል? ኃጢአተኛው የሆነው ሰው መመለስ አለበት። ተመለስ ሲል መመለስ አለበት። ጻድቅ የሆነው ሰው ደግሞ ሆነ ጻድቅ ነኝ በጽድቅ መንገድ እየሄድኩ ነው ብሎ ነገ ደግሞ የተበላሸ ህይወት ውስጥ መግባት አይችልም። ያለፈ ታሪካችን ለዛሬ መዝናኛችን አይደለም። ከቁጥር 12 እስከ 16 ያለውን ላንብብላችሁ። አሁንም የሰው ልጅ ሆይ ለአገር ሰዎች እንዲበላቸው ጻድቅ ሰው ትእዛዝን በተላለፈ ጊዜ የቀደመው ጽድቁ አያድነውም። ኃጢአተኛም ሰው ከኃጢአቱ ከተመለሰ ከቀድሞ ክፋቱ የተነሳ አይጠፋም። ጻድቅ ሰው ኃጢአት ቢሰራ በቀደሞ ጽድቁ ምክንያት በሕይወት እንዲኖር አይደረግም። ጻድቁ ሰው ግን በእርግጥ በሕይወት ትኖራለ ብለው እርሱም ጽድቁን ተማምኖ ክፋትን ቢፈራ ከጽድቅ ሥራው አንዱንም አይታሰብለትም፣ በኃጢአቱ ምክንያት ይሞታል። እንዲሁም ክፉ ሰው በእርግጥ ሞታል ብለው እርሱም ከኃጢአቱ ተመልሶ ቀና የሆነውን ትክክለኛውን ነገር ቢያደርግ ለሰው ብድር የተቀበለውን መያዣ ቢመልስ፣ ቅድም አንብቤያለሁ፣ የሰረቀውን መልሶ ቢሰጥ፣ ሕይወት የሚሰጡትን ትእዛዛት ቢከተል፣ ክፉን ነገር ባያደርግ፣ በእርግጥ እርሱ በሕይወት ይኖራል አይሞትም። ኃጢአተኛው ሰው እንደ እግዚአብሔር ፍቃድ እየኖረ ያልሆነው ሰው ማስጠንቀቂያ ሲቀርብለት ከሰማ ምላሽ ከሰጠ እግዚአብሔር ይቅር ይለዋል። ስለዚህ የህዝቡ ኃላፊነት ምንድን ነው ካላችሁ በኃጢአት እየተመላለሰ ያለ ሰው የመመለስ፣ በጽድቅም እየተመላለሰ ያለ ሰው ደግሞ ያለፉትን 4 ዓመታት በጽድቅ ነው የኖርኩት፣ ለዚች 1 ዓመት I can't take a break እንደፈለግኩ ልኑር ማለት አይችልም። አንዳንድ ጊዜ ክርስትና እንደዛ ሆኖባችሁ አያውቅም? አይ I've been doing so well you know andwar ስለዚህ ዛሬ ምን ችግር አለ? እኔ ዳይት ላይ ሆኛ አላቅም፣ ግን ዳይት ላይ ያሉ ሰዎች እንደዛ ያደርጋሉ። 6 ቀን በትክክል ጤናማ ነገር ይበሉና ከዛ 7ኛው ቀን ላይ እንደፈለጉ አይደል እንደዛ የሚያደርጓሉ አሉ ሲባል ነው እንግዲህ የሰማሁት። እንግዲህ ያልኖሩበትን መስበክ ጥሩ አይደለም፣ ፈሪሳዊ ያደርጋል። ክርስትና ላይ እንደዛ አይደለም። አይ ባለፉት አመታት እኔ እንደ እግዚአብሔር ፍቃድ ኖር ያለው this week ሰማ ኢንዲፔንደንስ ዊክ ነው ምናምን ከጁላይ 4 ምናምን ብለን ምን ተወው አይደለም። በባለፈው ጽድቃችን ያሰብን እግዚአብሔርን ታዘናል ተከተለናል ብለን ዛሬ እንደፈለግን ምን ኖረው አይደለም። ይሄ ነው የህዝቡ ኃላፊነት። ስለዚህ እግዚአብሔርን ባሪ ነገርኳችሁ እዚህ ክፍል ላይ እግዚአብሔር ማስጠንቀቂያን የሚልክ ነው። ለማይመለሰው
የሚፈርድ ነው ለሚመለሰው የሚራራ ነው ማንንም ሲጠፋ ደስ አይለውምና የጉበኛ ስራ ደግሞ ከእግዚአብሔር የሰማውን ማስጠንቀቂያ የመናገር ነው የህዝቡ ስራ ደግሞ ከእግዚአብሔር ሰምቶ በኃጢአት ውስጥ እየተመላለሰ ያለ መመለስ በጽድቅ እየተመላለሰ ያለ ደግሞ በጽድቁ መቀጠል ከአንድ እስከ 9 ያለው ደግሞ ሁለተኛው ክፍል ነው እሱ ላይ ብዙ አልቆይም እናንተ ቤታችሁ ሄዳችሁ አንብቡ ምንድነው የሚለው አንድ ሰው መጣና ኢየሩሳሌም ወደቀች ይለዋል ለማን ለስቅል ኢየሩሳሌም ለመጨረሻ ጊዜ ወደቀች ጊዜ በ586 ሲነግረው ነው እና በጣም የሚገርማችሁ ምጽፉ ሰዎች መጻፍ ትችላላችሁ ምዕራፍ 24 ከቁጥር 25 እስከ 27 ምዕራፍ 24 ከቁጥር 25 እስከ 27 ላይ አስቀድሞ ጌታ እግዚአብሔር ነግሮታል ሪፖርት ተሰማለ ኢየሩሳሌም ወደቀች የሚል ሰው መጥቶ ይነግራሃል አለው እግዚአብሔር አምላክ እንዳለው ከብዙ ምዕራፍ በኋላ ከአመታት በኋላ ሰው መጥቶ ነገረው ኢየሩሳሌም ወደቀች በዛ ላሉ በወደቀችው ኢየሩሳሌም ላሉ በፈራረሰች ኢየሩሳሌም ላሉ ሰዎች ማስጠንቀቂያ አስተላልፍ ተባለ ማስጠንቀቂያው ምን መሰላችሁ ሰዎቹ በኢየሩሳሌም ነው በጣም ይገርም እኔ እንደው እግዚአብሔር ይርዳን እንጂ እኮ በጣም እኛ ሰዎች በጣም ቆስጨጋሮች ነን እግዚአብሔር አምላክ በቢያንስ በመሐላቸው በኤርሚያስ በኩል ተናግሯቸዋል ተመለሱ ተመለሱ አልሰሙ እሺ አልሰሙ ምንበል ይሁን ከዛ ፈራረሰች እግዚአብሔር አምላክ እንደተናገረው ስትፈራረስ ኢየሩሳሌም ሰዎች ሲሰደዱ ሲሞቱ ምንድነው ምላሽ መሆን ያለበት አይ በቃ እውነትም እግዚአብሔር እንደተናገረው አደረገ እንመለስ አይደል ማለት ያለበት ሰው ከተማ ሲፈራረስ ይያየ አጠገባ ያለ ሰው ሲሰደድ ሲሞት ይያየ ቤተ መቅደሱ እንደዛም ያቀብሩት ቤተ መቅደስ ሲፈርስ ይያዩ ምን ይላሉ ጥክስ ደሙ እንደኛ ዘመን ጴንጤዎች ናቸው ጥክስ ያወጡና አብርሃም እኮ አንድ ሰው ነው አንድ ብቻው ነው እኮ ነው የሚወረሰው የትኛው የከናን ኛማ ከሱ በብዛት በቁጥር እንበልጣል ስለዚህ መውረሳችን አይቀርም ይላል ሳይመለስ ማለት ምን ያደርጉ ነበር ያለ የጣውት አምልኮን ይከተላሉ sexual immorality in practice ያደርጋሉ እንደው የሚለው ምንድነው የባልንጀራህን ሚስት አርክሳል ነው የሚለው የታነቀ ደም ያለበትን አትብላል ይበላሉ በቃ እግዚአብሔር ቃል የሚለው እንዳል ይተላለፉና አይ እንደ አብርሃም አንድ ብቻ ሆኖ ነው ወረሰ አይደል እኛንም ያወርሰናል በጥቅስ ማለት ነው ለነሱ ንገራቸው ንገራቸው አስጠንቅቃቸው ተጨማሪ ፍርድ ነው የሚመጣው በላቸው ይያለ ይናገራል እግዚአብሔር ይጠብቃል አሜን ማናረገው ይመስለናል እኔ ይሄን ነግሬያችሁ ቆና አላውቅ የዛሬ 11 አመት ገደማ እስቲ መጽሐፍ ቅዱስ ወደ ማንበብ ልመለሳልኩና ጌታ ነካኝና ተመለስኩ ወደ ማንበብና ያው ከዛ ፍጥረት ጀመርኩ ያነበብኩ የእስራኤላውያን ታሪክ ማንበብ ጀመርኩ በስማ በጣም ነው የተገረምኩት እስራኤላውያን ምናን የውነቴን ያጋነንኩ አይደለም ጌታ መስክሬ ነው እንዴት እንደዚህ እግዚአብሔርን ሁሉ አርጎላቸው እንዴት እንዲያረጋሉ በጣም የሚገርሙ ህዝቦች ናቸው በጣም ተደነኩባቸው በጣም ፈረድኩባቸው እንዴት እንዲያደርጋሉ fast forward a few months not a few years እግዚአብሔር ብዙ ምህረት አርጎልኝ ከብዙ ነገር ወጥቼ ተመልሼ አኔ ሞደርን ታይም እስራኤል ደሞ እንደዛ ብላችሁ እንዳጠሩ እንደነሱ ምንም ይመስረናል አንዳንድ የመጽሐፍ ቅዱስ ላይ ስናነብ እንዴት እንዲያረጋል እንዴት እንላለን ወገኖቼ we are capable of doing that እግዚአብሔር ካረዳ እሺ ስለዚህ ወደ ስብከቴ ስመጣ ምዕራፍ 33 ከቁጥር 30 ስንቴ ነው የምትጀምረው ስብከቱን እሺ እስከ 33 ያለውን እንይና እንጨርሳለን ምን ይላል ቁጥር 30 ላይ አንተን በሚመለከት የሰው ልጅ ሆይ ያገር ሰዎች በየቤቱ በርና ግድግዳ ስር ሆነው ስላንተ ይነጋገራሉ እርስ በርሳቸው ምን ይባባላሉ ኑ ከእግዚአብሔር የመጣውን መልእክት እንስማ እስከል ገናና ሆኗል ይሄ መልእክት የመጣው ስለዚህ ከቁጥር 21 እስከ 29 ያለው በኢየሩሳሌም ላሉ ነው እዚህ ጋር ግን በባቢሎን ላሉ ነው የመጣው በስደት ላሉ ምን ያደርጋሉ ይላል በቃ የስቀል ዝና በጣም ገኗል ስላንተ ነው የሚነጋገሩት ቁጭ ብለው አሁን ለምሳሌ ከሰንዴ ሄዳችሁ በኋላ ከቸርች የሆነ ቁጭ ብላችሁ የሆነ ነገር ታወራላችሁ ከተሰበሰብን ልክ እንደዛ የሚወራው ስለስቀል ነው የሆነ ሰው ሰብሰብ ብሎ ካያችሁ ምንድነው የሚወራው ስለስቀል ነው በጣም ገኗል ከፍ ከፍ ብሏል ግዝናው መግነኑ ብቻ ሳይሆን ደግሞ በተደጋጋሚ እንደሚያደርጉት ሁሉ ጊዜ እንደሚያደርጉት ነው የሚለው ቃሉ ሁሉ ጊዜ ሲል ኤቭሪዴይ ባይሆንም
እንድምታው ምንድነው? በተደጋጋሚ የሚያደርጉት ነገር አለ ምንድነው? ቃሉን እንስማ ብለው በስኬል ፊት ይመጣሉ። ይመጣሉ ብቻ ሳይሆን ይቀመጣሉ። በቤታቸው ሲሆኑ ቁጭ ብለው የሚያወሩት ስለ ስኬል ነው። አይገርምም? ያ ነብይ ምናምን ይባባላሉ። ከዛ ደግሞ አረ እንስማ እስቲ እግዚአብሔርን ቃል ተብሎ ተሰብስበው ይመጣሉ። አንድ አይደለም የሚያደርጉት፣ በተደጋጋሚ ነው የሚያደርጉት። በስኬል ፊት ደግሞ ቁጭ ይላሉ ሊሰሙት። የንግግሩ አድናቂዎች ናቸው። ኤሎኩዌንሱን ያደንቃሉ። እንዴት ፕሬዘንት እንደሚያደርግ ይሰማሉ፣ ይደነቃሉ። ንግግሩ ደስ ይላቸዋል። ደግሞ ታውቃላችሁ ስኬል አንዱ በጣም የሚታወቀው ብዙ ነገሮች ጌታ እግዚአብሔር እንደዚህ አድርግ እያለው ሲምቦሊክ አክትስ አለው አይደል? በአንድ ጎንተኛ ወደዚህ ተኛ፣ በጣም ብዙ ነገሮች አሉት። ስለዚህ እነዛን ሲምቦሊክ አክትስ ሊያዩ ይመጣሉ። በንግግሩ ይደመማሉ። ስኬልን ተቀብለውታል፣ ይሰሙታል፣ ወደሱ ይመጣሉ። ግን አለባቸው ቢያንስ ሶስት ግን አለባቸው። አንደኛ ቃሉን ይሰማሉ ግን አይፈጽሙት። ቁጥር 31 እንደዛ ነው የሚለው፣ ሁሉ ጊዜ እንደሚያደርጉት ህዝቤ ወደ አንተ ይመጣሉ፣ ቃልህን ለመስማት ከፊትህ ይቀመጣሉ፣ ነገር ግን አይፈጽሙት። የያዕቆብ መጽሐፍ ነው በጣም ትዝ ያለኝ፣ ምዕራፍ 1 22 እስከ 25 እንደዛ ነው የሚለው አይደል? ቃሉን የምታነቡ ብቻ ሳይሆን ምን አድርጉ? የምትሰሙ አክቹዋሊ የሚለው ምን አድርጉ? የምትፈጽሙ doers of the word ሁኑ አይደለም የሚለው። እግዚአብሔርን ቃል ያነባል ሰው፣ እግዚአብሔር ቃል እንደ ሪፍሌክሽን ነው፣ እንደ መስታወት ነው ያያል። ከዛ በኋላ አንድ ሰው መስታወት አይቶ ከዛ በኋላ ደግሞ በወንድሞች ነው ምሳሌ ሰጠው። በዛ ዘመን መስታወት ያዩ ነበር መሰለኝ ወንድሞች። ኤኒዌይ ፊቱን በመስታወት ያያል፣ ከዛ በኋላ ሲሄድ ይረሳዋል። ምን ይያላቸው ነው? እግዚአብሔርን ቃል ይሰማሉ። በዛን ዘመን ብዙዎቹ በእጃቸው መጽሐፍ ቅዱስ ኮፒ ያልነበራቸው በአዲስ ኪዳን በእነ ያዕቆብ ጊዜ። ስለዚህ ይመጣል ወደ ሲናጎግ፣ ቃሉን ሲነበብ ይሰማሉ፣ ዋው ይላሉ፣ ከዛ ይሄዳሉ፣ ይረሳሉ። ስለዚህ አታድርግ የሚለውን ያደርጋሉ። ለምሳሌ ወረድ ብለን እዛ ብትሄዱ ጊዜ ሲኖራችሁ አንደበታቸውን አይገቱም፣ ግቱ አንደበታቸው እንዳል ብሎ ይላሉ። ሲሄዱ ይረሳሉ መክታት እንዳለባቸው። ለተቸገሩ እርዱ ይላል፣ ኦኬ ይላሉ፣ ሲሄዱ ይረሳሉ፣ አይረዱ። ልክ እንደዛ በስቅል ዘመን ይሄ ችግር አለ። ቃሉን ይሰማሉ ግን አይፈጽሙትም። አንዱ ግናቸው ይሄ ነው። ሁለተኛ ግናቸው ደግሞ ምንድን ነው? በከንፈራቸው ስለ ጌታ ፍቅር ይናገራሉ፣ ግን ልባቸው ያረፈው ማቴሪያል ጌን ላይ ነው። ቁጥር 31 እሱን ነው የሚለው፣ ሁሉ ጊዜ እንደሚያደርጉት ህዝቤ ወደ አንተ ይመጣሉ፣ ቃልን ለመስማት ከፊት ይቀመጣሉ፣ ነገር ግን አይፈጽሙትም ይልና በከንፈራቸው ብዙ ፍቅርን ይገልጣሉ፣ ልባቸው ያረፈው ግን ተገቢ ባልሆነ ጥቅም ላይ ነው። አንድ ቦታ ሲፈታው greed for material gain ይላል። ኦ ጌታን እኮ በጣም ወደዋለሁ። አሁን ወደዚህ እናምጣውና አንድ አፕሊኬሽን ቢሆን ምንድነው? ይመጡና በኪ ሲዘምር እጃቸውን እናንተ ማለት አይደለም እጃቸውን አንስተው ይዘምራሉ፣ ጮክ ብለው ይዘምራሉ። ስታወራቸው ኦ ጌታ ይላሉ፣ ግን ልባቸው ያለው ምድራዊ ነገር ላይ ነው፣ ስግብግብነት ላይ ነው። ተግባራቸውና ኑሯቸው ባጭሩ ማቻ ያረግም። ሲናገሩ አረ ባክ አንተ አመት ሙሉ ስበክ የሚያስብሉ ናቸው። አንተ ጌታ ፍቅር ትሏቸዋላችሁ፣ ተግባራቸው ስታይ ደግሞ ምንም ምድርን ስግብግብነትን ነው የሚወዱት። ቃሉን ይሰማሉ ግን አይፈጽሙ። ባንደበታቸው ፍቅርን ይናገራሉ ለጌታ፣ ግን ልባቸው ያለው ማቴሪያል ጌን ላይ ነው፣ ማይረባ ጥቅም ላይ። እሱ ብቻ ሳይሆን የእግዚአብሔርን ቃል እንደ መዝናኛ ይቆጥሩታል። በጣም ያስደነግጠኝ ቃል ይሄ ነው። እኔ መጽሐፍ ቅዱስ ላይ ብዙ የሚያስደነግጡኝ ክፍሎች አሉ። አንዱ ዋነኛው የመጀመሪያው ማቴዎስ 23 ነው። እንደ ማቴዎስ 23 የሚያስደነግጠኝ ቃል የለም። ማቴዎስ 23 ምን መሰላችሁ? ዲሳይፕልሺፕ ያላችሁ ታውቃላችሁ፣ ተናግሬያለሁ። ስለ ፈሪሳውያንና ስለ ጻፍት ነው የሚናገር። የሕግ አስተማሪ ናቸው። የሚያደርጉትን አድርጉ ማኑ የሚናገሩትን አድርጉ፣ ስሟቸው ግን የሚያደርጉትን አታድርጉ። ለምን? አንደኛ የሚሉትና የሚያደርጉት ይለያያል። ሁለተኛ የሚሉትን ራሱ የሚሉት የሚያደርጉትን መልካም የሚመስል ነገር እንኳን የሚያደርጉት ሰው እንዲያደንቃቸው እንዲያከብራቸው ነው። በጣም ነው ቴሪፋይ የሚያደርግ። ሁለተኛ ይሄኛው ነው። ቁጥር 32 ላይ ቃልህን ሰምተው ስራ ላይ የማያውሉት በመሆናቸው አንተ ለነርሱ ባማረ ድምጽ የፍቅር ዘፈንን የሚዘፍን በዜማ መሳሪያም አሳምሮ የሚጫወት ሙዚቀኛ ሆንክላቸው። አዝናኝ ነህ ነው የሚለው። ምን መሰላችሁ ሐሳብ ወደ እኔ እናርግና ሐሳባችሁን ኢንተርቴይንመንት ብትከታተሉ ከሆነ ለምሳሌ አይ ነው አንዳንዶቻችሁ ኳስ ተወዳላችሁ አሉ
ምንድነው የምታረጉት? ቁጭ ትላላችሁ? ኳስታ ያላችሁ? ከዛ በኋላ ቡድናችሁ ሲያሸንፍ ትደሰታላችሁ? ቡድናችሁ ሲሸነፍ ትናደዳላችሁ? ከዛስ ትወጣላችሁ? ትሄዳላችሁ? ህይወታችሁ አይቀየርም አይደል? ዛሬ ባየሁት ኳስ ህይወቴ ተነክቷል። ጌታ ተናገረኝ ብላችሁ በማግስቱ ትናንት እንዳየሁት ኳስ ነው መኖረው ነው እንደምትሉት እኔ አጋጥሞኝ አቀ አረክ ቢሆነ በቃ ተዝናንተን ተደስተን እንሄዳለን። እዚህ ጋር እንደም ይነግራቸው ስለ ፍቅር ዘፈን እንግዲህ ፍቅር ዘፈን ስሙ ይያለ አይደለም ደግሞ ግን የፍቅር ዘፈን ሰዎች ሲሰሙ ምንድነው ማይንድለስ ነው አይደል? አብረው ሊሪክሱን ምናምን ሸመድዳሉ አብረው በቃ ይጨፍራሉ ምናምንም ግን የሆነ እኮ በቃ የሆነ የኔ ቆንጆ የሆነ ዘፈን አልጠራም ስለማላቅ ግን የሆነ ባለፈው ፓስተር አብርሃም እንድን ያለው ትዝታሽ ወደኔ የመጣ ሚል ዘፈን አለ መሰለኝ ሱን ጠቅሶታል ይላል ምናምን እኮ ትዝታ የለውም እኮ አረ እንደዛ በቃ ምናምን ብሎ የምን ትዝታ ነው ምናምን ብላችሁ ብትጠይቁት የለም ትዝታ ገብቷቸዋል የሆነ ወደ ልብ የሚመጣ አይደለም አምሮ ላይ ያለ አንደበት ላይ ያለ ይወይም ኮሜዲ ሾው ልታዩ ትገባላችሁ ትሰማላችሁ አይደል ትስቃላችሁ ምናምን ትዝናናላችሁ ተወጡና ዋው አይገርም ማሳቀን ምናምን ትላላችሁ በሳምንቱ ባለፈው ሳምንት እንደሰማሁት ቀልድ ለመኖር ጌታ ሆይ አግዘኝ አትሉ አይደል we don't respond to entertainment አልዛችሁ ብቻ ስቀን ምናምን ነው እንጂ ህይወታችን በዛ ይቀየር እነዚህ ሰዎች ባያውቁትም እንደዛ ነው አክት ያደረጉ ያሉት ይሰሙታል ለምን በቃ ሲናገር ይስባቸዋል ድርጊቱ ይስባቸዋል ባምሮ ተቀበለውታል ያያሉ ይሰማሉ ወደ ልብ አይገባ ምላሽ የለም ለዛ ነው ለቃሉ ያለን ምላሽ ምንድነው ብዬ ራስ እየሰጠሁት እን ልጠይቃችሁና እጨርሳለሁ ምንድነው ምላሻችን እግዚአብሔርን ቃል በትንሽ እንኳን ልናገር ቢባል ባያንጋደልት እንሰማለን ሰበካል የተለያዩ ሰዎች ሰብካሉ ብዙ ጊዜ እግዚአብሔር ተናገረን ብለናል እኔ በእውነት እዚህ መጥቼ ጌታ ሳይናገርኝ እውነት የሄድኩበት ጊዜ እዛ ይለኝ ቢያንስ ቃሉ ሲነበብ እንኮ እግዚአብሔር ተናግሯል እንሰማለን አንጋደልትን መጣለን ውርጧትን መጣለን ዩቲዩቦቻችን ላይ ብዙ ሰባኪዎችን እንሰማለን ሆፕፉሊ ጤናማ ሰባኪዎች እንሰማለን ማይክ ተወዳላልኩም እንሰማለን በዲሳይፕልሺፕ እንማራለን ከሁሉ በላይ ደግሞ በቤታችን እናነባለን ከዛስ ምንድነው ምላሻችን ልክ ኢንተርቴይንድ እንደሆነ ሰው እነዛ ሰዎች አይደል በቃ ይሰሙታል እንደ ፍቅር ዘፈን እንደ ሙዚቃ ተጫዋች ሆንክ ነው በቃ ይዝናኑበታል ይሰሙታል ለዛች ጊዜ ለዛች ሞመንት ካፕቸር ያደርጋል አቴንሽናቸውን ከዛ ሪስፖንስ የለም የእውነት ቆመን እኔ በእውነት ራሴን እየጠየቅኩ ስላለው ምንድነው በጣም ብዙ ጊዜ ተሰብከናል ብዙ አንብበናል ፐርፌክት ለምን አልሆንም አይደለም በፍጹም ግን ምንድነው በህይወታችን ላይ ያለ ለውጥ አለ ቤታችን እግዚአብሔርን ቃል ስላነበብን ለውጥ አለ አንጋደልስን መጣ ውርጧስን መጣ ማክሰኞስን መጣ ዲሳይፕልሺፕ ገብተን سنማር ባይብል ስተዲ ለምንድነው ስኮን ባይብል ስተዲ ያላልኩት ባይብል ስተዲ سنናጠና በአንድ አመት ያልቃል የተባለ ጥናት ሁለት አመት سنናጠና ለውጥ አለ የውነት ዲስከሬጅድ እንድትሆኑ አይደለም ቢሆን ባጠና ነው ልክ በቃ ባይናው እኮ የሆነ ጳውሎስ ትንሽ በለጠብዬ እንዳንል እሱንም ልንገራችሁ አንድ ጊዜ እንደዛ ስላረኩ ነው አንብቤ አይኔ ማን መቼም እንደ ጳውሎስ መሆን አልችልም ቢሆን በእውነት በጣም ስካውን ትዝ ይለኛል ቁጭ ብዬ ከፈትኩ ጳውሎስ ሚሎን አነበብኩ ኦ ኖ አይ ካን ኔቨር ማች ቢዬ ዘጋሁት ለወራት አላነበብኩ መጽሐፍ ቅዱሴ እዛም ኤክስትሪም እንድንወስድ አይደለም ግን የእግዚአብሔር ቃል የሚለውጥ ቃል የእግዚአብሔር ቃል በባህሪው ይለውጣል ለምን የእግዚአብሔር መንፈስ ያለበት ቃል ካልተለወጠን የቃሉ ድክመት አይደለም ቃሉ ስላልሰራ አይደለም እኛ ጋር ነው ችግሩ መቼም ቃሉ ላይ ችግር ኖሮ አያውቅም ምክንያቱም ይሄ ቃል እግዚአብሔር ሰማይና ምድርን የፈጠረበት ነው ሰስቴን አርጎ የያዘበት ነው ዳግም የተወለድንበት ቃል ነው ለህይወት የሚጠቅም ቃል ነው አንዴ በሳት አንዴ በመዶሻ አንዴ በሰይፍ የተመሰለ ቃል ነው ቃሉ ላይ ችግር የለም ምን ይሆን ምላሻችን سنናነብ ይሄ እግዚአብሔር ቃል ነው ለዚህ ቃል ምላሽ መስጠት አለብን ብለን ነው ምናነበው ወይስ ዛሬ ሪዲንግ ፕላን ይሄ ነው ዛሬ መጥቻለሁ ስብከቱን ሰማለሁ ነው በእውነት ይሄን እንድታስቡ በዚህ ሳምንት ለምናችኋለሁ
በጣም ነው ስለበቃው አይደለም በጣም ነው እንደው ምን ቃል የነገርኳችሁ ስላልበቃው ነው እኔን ቻሌንጅ ስላደረገኝ ነው የኡነት ሲበዚ ሳምንት ቁጭ ብለን እናስ ስናነብ ይሄ ሪስፖንሲቢሊቲ እንዳለብን ማንበብ ብቻ ሳይሆን ማንበብ መጀመሪያ እንደሆነ ጎሉ ግን መለወጥ ክርስቶስን መምሰል እንደሆነ እናስብ እንጸልያለን ምክረይ ነው ደዚህ ጋብዘውና